አንድ እንድትይዙልን የምንፈልገው ነገር የምናደርገው ከስሜታዊነት ሳይሆን ከምክንያታዊነት ነው። እስካሁን እንደምታስታውሱት ከዚህ በፊት 3 ጊዜ መግለጫ አውጥተናል በአዲስ አበባ ጉዳይ ላይ። ይሄ የመጀመሪያው አይደለም። በወቅቱ በአመራሮች ከሚሰጠው ምላሽ በተጨማሪ ኦፊሻል የሆኑ 3 መግለጫዎችን በአዲስ አበባ ጉዳይ ላይ አውጥተናል። ግን ይሄንን በመግለጫ ከሚሰጠው ደግሞ ጠለቅ ያለ ለሰውም ለመንግስትም ግብዓት በሚሆን ደረጃ እርምት ለመውሰድ እንዲመቻቸው ብለን ሰፊ ጊዜ ወስደን ሰፊ ጥናት አድርገን የመጣ ነው። አሁንም ምክንያታዊ መሆናችንን ለማሳየት ነው እና ይሄን የምንሰራው ነገር አሁንም ከምክንያታዊነት የተነሳ እንጂ ከስሜታዊነት የተነሳ እንዳልሆነ ግንዛቤ እንዲወሰድ እንፈልጋለን። ምክንያቱም በተደጋጋሚ ሀገሩ መረጋጋት አለበት፣ መስከን አለበት፣ የሽግግር ወቅት ነው እያልን ስንመክር ነው የቆየነው። እኛ ከዛ መንገድ አልወጣንም። ግን ያንን ስንል ደግሞ ሌሎችን ወገኖች ህዝቡን እንረጋጋ እያልን መንግስት ጠመንጃ ስላለው መንግስት ሳይረጋጋ ሲቀር መንግስት ሀገር ሲያሸብር ሲያስፈራራ ዝም እንላለን ማለት አይደለም። መረጋጋት የሚያስፈልገው ለመንግስትም ጭምር ነው። በዚህ ሀገር እንደምታውቁት ትልቁ ችግር የመንግስት ችግር ነው። ለዘመናት የኢትዮጵያ ህዝብም የመጣበት ውጣ ውረድ ያሳለፈው መከራ እርስ በርሱ አይደለም፣ መንግስትን መግራት ባለመቻሉ ነው። ዲሞክራሲም ስንል መንግስትን ስለ መግራት ነው እና አሁን ያ ችግር አሁንም ድረስ እንደቀጠለ እያየን ነው። አሁን በደንብ ያየነው ቅድም ናትናኤል ነክቶታል። ተቋማት በሚገባቸው ደረጃ ላይ እንዳልሆኑ እያየ ነው። ቅድም የቪዲዮ ማስረጃው ላይ እንዳያችሁት ፖሊሶች ቆመው እንደምታውቁት ብዙ ሺህ ምናልባትም ብዙ መቶ ሺህ ፖሊስ አለ እዚህ ሀገር፣ ብዙ መቶ ሺህ ሰራዊት አለ እዚህ ሀገር። ህዝብ መሬቱ ሲወረር አጥሩ ሲዘጋበት መውጫ መግቢያ ሲያጣ ግብር እየከፈለ ደሞዝ የሚከፍለው ፖሊስ አስተዋጽኦ ሲያደርግ አናይም። እንዳውም ባለፈው እንዳያችሁት ከተማዋ የከተማዋ ምልክት አጥር እስኪመስል ድረስ በሐውልትና በሌሎች ቅርስ ሳይሆን ከተማዋ አሁን የተለየችው ያለችው በአጥሮቿ ነው፣ በህገወጥ አጥሮች። አጥር ሲታጠር ዝም ብሎ ሲያይ የከረመ ፖሊስ የዜጎችን መብት ለመንፈግ ሲል ግን አጥር ሆኖ የእኛን ስብሰባ ሲያደናቅፍ አይታችኋል። ስለዚህ አንደኛው ትልቁ ስጋት አሁን የሚያሳየው ምንድን ነው? ተቋማት አሁንም የአገዛዝ መሳሪያዎች እንደሆኑ ያሳያሉ። ተቋማት ለህዝብ ጥቅም ለህዝብ ጋሻ መሆን እንዳልቻሉ ያሳያል። ለምሳሌ የሰላም ሚኒስትር ተስፋ አድርገን ነበር እኛ። በጣም እያንዳንዷን ነገር ለእድል ቦታ ሳንሰጥ በጥንቃቄ ነው የምንሄደው። ህጉ ላይ የተቀመጠውን ነገር ለማድረግ እንሞክራለን። ዛሬ በአካል ሰው ላክን። ናትናኤል ቅድም እንደገለጸው ደብዳቤ ምጻፍን። መግባት አይቻልም፣ ምላሽም አይሰጡም። ፖሊስ ደግሞ እዚሁ ደግሞ እንዳይደረግ እንቅፋት ሆኗልና የተቀናጀ አካሄድ ነው የምናየው። በጣም የሚያሳዝን ነው። ግን አንድ ቁም ነገር እንድትወስዱልን እንዲታረም የምንሻው ነገር እኛ በትክክል የኦሮሞን ህዝብ መብትና ጥቅም የሚያስጠብቁ ከሆነ ከእኛ ጋር አይጣሉም። ይሄ ግልጽ መሆን አለበት። የኦሮሞን ህዝብ መብት በትክክል ለማስጠበቅ ፍላጎቱ በጎ ተነሳሽነቱ ካላቸው ከኢዜማ ጋር በታምር የሚጋጩበት ሁኔታ አይኖርም። ኢዜማ የእያንዳንዱ ኢትዮጵያዊ መብት፣ ጥቅም፣ ክብር እንዲጠበቅ ይፈልጋል። የእያንዳንዱ ኦሮሞ ኢትዮጵያዊ ጥቅም እንዲከበር እስከ ህይወት መስዋዕትነት ድረስ ይከፍላል። ስለዚህ ችግሩ ለምን የኦሮሞ ወገኖቻችን በተለይ መሬታቸውን የተነጠቁ ጥቅማቸውን የተነጠቁ ወገኖች ጥቅም መብት ለምን ይከበራል ሳይሆን እነሱን አስታኮ አገዛዙ የራሱን ስልጣን ቀጣይነት የሚያረጋግጥበትን መንገድ የሚሰራውን ስራ ነው እየተቃወመን ያለ ነው። አሁን ቅድም ናትናኤል ብሎታል፣ ይሄ ጉዳይ እንዳይጋለጥ ይሄ ጉዳይ እንዳይወጣ የሚደረገው አፈና ራሱ የችግሩን ጥልቀት ምን ያህል እንደሆነ ያሳያል። የችግሩን ጥልቀት ብቻ ሳይሆን አሁን ያለውን መንግስት ችግር በደንብ ያሳያል። ብዙ ቃል ተገብቷል፣ ብዙ በጎ ነገሮች ሰምተናል። በተግባር ግን ሲመጣ እንዳውም በሁለት ዓመት ውስጥ እንዳውም በአጭር ጊዜ ውስጥ እየተሰራ ያለው ነገር
በጎ ያልሆነ ነገር አመላካች መሆኑን አይተናልና ይሄ ነገር እየተሰራ ያለው አገዛዝ ለመቀጠል በሚያደርገው ጥረት ህዝብን ከህዝብ የከተማዋን ህዝብ ባጎራባቹ የኦሮሞ ህዝብ ጋር በማጋጨት ነገር ግን በትክክል አጎራባቹ ህዝብ መሬቱንም የተነጠቀው አይደለም የተጠቀመ ያለው ወይንም መሬትም ያጠረ ያለው ያ ህዝብ አይደለም። ካድሬዎች ከሌላ ቦታ ለስልጣናቸው መደላደል የሆነውና ያሏቸውን ሰዎች እያመጡ በህዝቡ አይምሮ ውስጥ ሌላ ጥላቻ ለመዝራት እየተሞከረ ነው ያለው። እነዚህ ሰዎች ማስተዋል ቢኖራቸው ችግራችን እዚህ ሀገር የኢትዮጵያ ህዝብ መንግስትን የሚያይበት ደረጃ ከፍ ያለ ነው። መንግስት ለኢትዮጵያ ህዝብ ሆደ ሰፊ፣ መንግስት ለኢትዮጵያ ህዝብ ህግ አክባሪ፣ መንግስት ለኢትዮጵያ ህዝብ እንደ አባት ለሁሉም የማያዳላ ነው። በተግባር ግን መንግስት በዚህ ሀገር ያንን ማከል አልቻለም። ስለዚህ አሁን ያለው መንግስት ቀና ቢያስብ ኑሮ የአካባቢው ማህበረሰብ የአዲስ አበባ ነዋሪና በዙሪያው ያለው የኦሮሞ ህዝብ እንዴት ተመጋግበው ተደጋግፈው ሊያድጉ የሚችሉበትን አጋጣሚ መፍጠር ነበረበት። የአዲስ አበባ እዚህ መገኘት ትልቅ ባርኮት እንጂ እርግማን አይደለም። ምክንያቱም ቢጠቀሙበት ወደዚህ ቅድም ተጠቅሷል በጥናቱ 50%ቱ የፋይናንስ እንቅስቃሴ ያለበት ማዕከል እዚህ መሆኑ በኦሮሚያ ዙሪያ ያሉ ከተሞችን የከተማ ሰንሰለት ሰርቶ የኦሮሞ ወጣቶችን ስራ መፍጠር፣ አካባቢውን ማሳደግ፣ ማልማት ይቻል ነበር። ነገር ግን እነሱ አቋራጭ የሆነ ግን አቋራጭ ያልሆነ የፖለቲካ ስሌት ነው እያሰቡ ያሉት። በዚህ መንገድ ከሄዱ እርግጠኛ ሆኜ ልንገራችሁ፣ በጣም እርግጠኛ ሆኜ የምነግራችሁ ለእነሱም አይበጃቸውም፣ ለሀገርም አይበጅም አውቃለሁ፣ ለማናችንም አይበጅም። ግን ከምንም በላይ ደግሞ በጣም እነሱ ይጎዳሉ። ከዚህ በፊት ከነበሩት አገዛዞች መማር መቻል አለባቸው። 20 ዓመት ሊወስድ ይችላል፣ 30 ዓመት ሊወስድ ይችላል፣ 10 ዓመት ሊወስድ ይችላል። አገዛዝ ግን ይሸነፋል። የህዝቡን መብትና ጥቅም የማያስከብር አገዛዝ ይሸነፋል። አሁን እያየን ያለ ነው። በህዝብ ስም በኦሮሞ ህዝብ ስም ትናንት ታውቃላችሁ፣ የትግራይ ህዝብ አሁንም አፈር ይገፋል፣ የትግራይ ህዝብ አሁንም በችግር ነው ያለው። ግን ትናንት ደግሞ አንድ አስተያየት በተሰጠ ቁጥር የትግራይን ህዝብ ተሳደባችሁ፣ በትግራይ ህዝብ ጥቅም መጣችሁ እየተባለ ብዙ ይባል ነበር። የአሁኑ ደግሞ በሐሰት ባልተጠቀመው በኦሮሞ ህዝብ ስም ከሌላው ህዝብ ጋር ለማጋጨት የሚደረገው ነገር የትም አያደርስም። ነገ እርቃኑን የሚቀር ነገር ነው። ስለዚህ ተረኝነት ነው ወይ የሚለውን ነገር ተረኝነት ትናንትም ለትግራይ ህዝብ አልጠቀምም። በትግራይ ህዝብ ስም ጥቂት ባለስልጣናት ከጋሻ ጃግሬዎቻቸው ጋር የከበሩበት ነው። አሁንም ቢሆን ይሄ ተረኝነት የኦሮሞን ህዝብ አይወክልም። ማንም ሰው እንዳይሳሳት፣ ህዝብ በአገዛዝ ሊወከል አይችልም። አገዛዝ የራሱ ጥቅም፣ የራሱ ታሪክ፣ የራሱ ፍላጎት ያለው ነው። ስለዚህ አሁን ስልጣን ላይ ያሉት በኦሮሞ ህዝብ ስም የተረኝነት ጥማቸውን ወይንም ፍላጎታቸውን ሊያካሂዱ ይችላሉ። ግን ንጹሐን ንጹህ የሆነውን የኦሮሞን ህዝብ ግን ይሄ ነገር አያወክልም። ትናንትም የትግራይን ህዝብ እንዳልወከለ ሁሉ